ቡቤ። አቤት። ያፌትን ታውቀዋለህ? ያፌት ማን ነው? ያፌት ማለት ላስታውስህ፣ በመጀመሪያው የአባከስ ውድድራችን ሁለተኛ የወጣው። ቡቤ እኮ አትረሳም። አባከስን መስራት ከጀመርክ ጊዜ ጀምሮ የማስታወስ ችሎታ በጣም ከፍ ብሏል። ደስ ይለኛል እኔ አባከስ መስራት። ደግሞ እኔ ደግሞ ደስ ያለኝ ስላስታወስ ነው። ያፌት በጣም የሚገርምና ጎበዝ ልጅ ነው። በትምህርቱ ብቻ አይደለም፣ ከጓደኞቹ ጋር ያለው ግንኙነት፣ ከቤተሰቦቹ ጋር ያለው ግንኙነት በጣም ያስደስታል። እኔ ከምነግራችሁ ግን ጓደኞቹና አስተማሪዎቹና ወላጆቹ ቢነግሯችሁ የበለጠ ትገረማላችሁ። ለምን ዝግጅቱን አንከታተልም? ወደ ዝግጅቱ። ቡቤ በጣም ደስ ይልሃል፣ ዝግጅቱን እንከታተል። እኔ ለማየት በጣም ጓጉቻለሁ። እስቲ ስለ ያፌት ቁጭ ብዬ ልከታት። ልደቱም ተከብሯል። ደስ ይላል። ሰላም ተማሪዎች፣ እንደምን ዋላችሁ? እሺ አሁን የሶሮባን ትምህርት በጥቂቱ እንማራለን። ይሄ እንደዚህ ማለት ነበር የፈለግኩትኝ ብሎ ያስረዳናል። ሰዎች ስጣሉ ማየት አይፈልግ። አንዳንዴ እኔና ማዶ ስንጣላ እኛ እንድንታረቅ የማያደርገው ነገር የለም። ጎበዝም ተማሪ ነው፣ በአባከስም ውጤታማ ነው። በማይገባኝ ነገር ያስረዳኛል። ቴሌቪዥን እያየን ወቅታዊ ሁኔታም እንደ ጓደኛዬ ነው ሀሳብ የምንለዋወጥ። መጨረሻውን ማየት በጣም ነው የሚናፍቅ። እድሜ ሰጥቶኝ ያፌትን መጨረሻውን ማየት ነው በጣም የምናፍቀው። ሰላም ተማሪዎች፣ እንደምን ዋላችሁ? እሺ አሁን የሶሮባን ትምህርት በጥቂቱ እንማራለን። ስለ መደመር አንዱን ህግ አይተን ከዛ በኋላ በዛ ህግ ላይ ደግሞ ሌሎች ህጎችን እንማራለን። ያፌት በጣም ጎበዝ ተማሪ ነው። ሁል ጊዜ ያልገባውን ይጠይቃል። ያልገባውን ነገር አያልፍም። ያልገባውን ነገር ሁል ጊዜ ይጠይቃል እና ደግሞ ሰዎች ስጣሉ ማየት አይፈልግም። አንዳንዴ እኔና ማዶ ስንጣላ እኛ እንድንታረቅ የማያደርገው ነገር የለም እና በሱ ጸባዩ እኔ በጣም ነው ደስ የሚለኝ። እኛ ካልገባን እሱ የጠየቀው ነገር ለእኛ ካልገባን እሱ ይሄ እንደዚህ ማለት ነበር የፈለግኩትኝ ብሎ ያስረዳናል። እኛም ያልገባንን እሱ እንጠይቋለን። እሱም ደግሞ እኛ የጠየቅነው ነገር ካልገባው እጅ አውጥቶ በመጠየቅ ይመልስልናል። ያፌት ጓደኛዬ ነው። ጎበዝም ተማሪ ነው። በአባከስም ውጤታማ ነው። በማይገባኝ ነገር ያስረዳኛል። አባከስ እንዲገባኝ ያደርገኛል። ሰው ሲጣላ ይመክራል። አሁን እዚህ ላይ 9 ለመደመር በስንተኛው ህግ ነው እጅ በማውጣት? በአንደኛው ወይስ በሁለተኛው ወይስ በሶስተኛው? እጅ በማውጣት ናሆም፣ በሁለተኛው። እስቲ በሁለተኛው እንስራ። 10 መደመር 1 መቀነስ ሰርቶልናል። እሺ አሁን ስንት መጣልን? እሺ ልጆች የተለየ ስጦታ ይሰጣቸዋል። እየራሳቸው ስጦታ ቢኖራቸውም ለየት ያለ ደግሞ ስጦታ ያላቸው ልጆች አሉ። ያፌት ከዛ ውስጥ አንዱ ነው። ያፌት በጣም የሚያስደንቀኝ ስለ አስተማሪነት የሚገልጽበት መንገድ በጣም ደስ ይላል። የነገው መምህር ክበብ እዚህ ትምህርት ቤት አለ። የክበቡ ሰብሳቢ እኔ ነኝ እና የክበቡ ጸሐፊ ያፌት ነው። ስለ መምህራን ብዙ እንነጋገራለን። ውስጡም አለ። እኔ ከመጀመሪያው ጀምሮ አስተማሪ መሆን ይመኛል። ስለ ያፌት ብዙ ነገር መናገር ይቻላል። ያፌትን የማውቀው እዚህ ትምህርት ቤት ከአንደኛ ክፍል ጀምሮ የእኛ ተማሪ ነው። አሁን 4ኛ ክፍል ደርሷል። ከእድሜው በላይ የሚያገናዝብ የሚያስተውል፣ ብዙ ጊዜ ደግሞ እልህ ያለው ልጅ ነው። በቀላሉ እጅ አይሰጥም። አንድ ነገር ያላወቀው ነገር ካለ ያለ እረፍት ስለዛ ነገሮች በተደጋጋሚ ያነባል፣ መጠየቅ ይወዳል። አልበርት አንስታይን ታዋቂ ሳይንቲስት ነው። እሱ ግን እሱ ብቻ ይበቃል ብሎ ዓለም ላይ ህይወት አልተገጠም። በርካታ ሳይንቲስት የሚፈልጉ ታዳጊዎች አሉ። አሁን አልበርት አንስታይን ማስተማር እንዴት ነው? እኔ እኮ ሳይንቲስት ነኝ አስተማሪ አይደለሁም። ታዲያ እንዴት ነው መሆን የምችለው ካለ የራሱን መስክ ለሚፈልጉት ሰዎች ማስተማር ይችላል። የራሱን መስክ እንደዛ ባያደርግ ኖሮ ግን ማንም ማንንም ባያስተምር ኖሮ ማንም በተማረበት ሙያ አስተማሪ ባይሆን ኖሮ
ከዛ በኋላ ሳይንቲስት ብሎ ነገር ያከተም ነበር። አንድ ሐኪም አለ። ያ ሐኪም ሌሎች ሐኪም የሚሆኑ ሰዎች ባያስተምር ኖሮ ማንንም ምክንያቱም ከሐኪም በስተቀር የህክምናን ትምህርት የሚያቅ አይኖር ወይም ማከም ከሚችል ሰው በስተቀር ያ እነዛ ሰዎች ግን ተሰብስቡ ማከም ብቻ ላይ ተሰማርተው ምንም የማያስተምሩ ከሆነ ለወደፊት እነሱ ሰው ናቸውና ያልፋሉ። የዛን ጊዜ ሐኪም አይኖር። ብዙ ማንበብ የሚፈልግ የሚወድ አዳዲስ ነገሮችን ማወቅ የሚጥር ልጅ ነው። ይሄ አንተን አይመጥንህም በእድሜህ ማንበብ ያለብህን አንብብዬ ብዙ ጊዜ ማንግባባበት ጊዜ አለ። ስለ ያፌት ምናልባት እናቱ ከኔ ቀደም ብላ ተናግራለች። የሚያስገርም የሚያስደምም ነገሮችን የሚያፈልቅ ልጅ ነው። ከኔ ጋር እንደ ጓደኛ ነው። ቤት ውስጥ ቴሌቪዥን እያየን ወቅታዊ ሁኔታም እንደ ጓደኛዬ ነው ሀሳብ የምንለዋወጠው። የሚያፈልቃቸው ነገሮች ቅድም እንደተናገርኩት ከሱ የማይጠበቁ ነገሮች፣ የሚጠይቀውም ጥያቄ አንዳንዴ ከአቅም በላይ የሆኑ ነገሮች ነው። አምስት አስር መደመር አምስት መቀነስ ሁለተኛውን አምስት የአምስትን ህግ ማስታወስ ነው ይጠይቃል። አራት እዚህ ጋር መደመር እንችላለን። አራት አሁን አምስት ደምረናል፣ አራት ነው የሚቀረው። አምስት ሲቀነስ አንድ 17 ከቅድሙ መልስ ተለይቷል። 2013 የአመቱ ሂሳብ ሰው የመጨረሻ ዙር ውድድር 8 ልጆች ቀርበው ነበር። ከ8ቱ ልጆች ሁሉም ሰው እንዳየው ሁለት ልጆች መጨረሻ ላይ አንደኛው እና ሁለተኛውን ለመለየት በጣም አስቸግሮ ነበር። 1 2 3 አሸናፊያችን እና ተወዳዳሪያችን ያፌት ኢሳያስ ነው። ልዩ ትዝታ ነው፣ ብዙዎች ያስታውሱታል። በለቅሶ የተጠናቀቀ ፕሮግራም ነው፣ ደስ ይላል። ሁለተኛ የወጣው በትንሽ ነጥብ ተለይቶ ያፌት ቃል በተገባለት መሰረት ያፌት እኔ አንድ ተጨማሪ ሽልማት ሰጣለሁ። የያፌትንም የኑኤልንም ልደት የሁለቱንም ኢትዮጵስ ሙሉ ነገራቸውን ሸፍና ልደታቸውን ታከብራለሁ። ስሜ ያፌት ኢሳያስ ይባላል። አሁን ያለሁት በትምህርት ቤታችን ግቢ ላይ ኢትዮጵስ ባለፈው የአመቱ ሂሳብ ሰው ላይ ተወዳድሬ ሁለተኛ በመውጣቴ ያሸነፍኩኝ ጊዜ ቃል ገብታልኝ ነበረ ልደቴ እንደምታከብርልኝ። ያ ቀን ደርሶ ዛሬ በትምህርት ቤት ቅጥር ግቢ ውስጥ ልደቴን ለማክበር አሁን ተገኝቻለሁ። ኑኤል ኢሳያስ ይባላል። ዛሬ የኔና የወንድሜ ያፌት ልደት በጣም ደስ የሚል ነበር። ከምሎ በላይ ነው ደስ ያለኝ። እንኳን ለኛ መጣ እንኳን ተወለድክ ኢትዮጵያን የዘየ እንድል ስለየ ኢትዮጵያስ ለልደት አይደለም
ኢትዮጵስ ለልደት ኢትዮጵስ ኢትዮጵስ እኛ ለማስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት ኢትዮጵስ ለልደት ልደታቸው ልታከብሩ ስለመጣችሁ በጣም እናመሰግናለን። ኢትዮጵስ የኢትዮጵስ ክሩም ሁሉናችሁንም በጣም እናመሰግናለን። በቃላችሁ ተገኝታችሁ እዚህ ድረስ በመምጣታችሁ ከልብ እናመሰግን እንወዳለን። ቡቤ አቤት። ያፌትን አያችሁት አይደለ? በጣም ጎበዝ ተማሪ ነው። ያፌትና ጓደኞቹ በጣም ጎበዞች ናቸው። ጎበዞች ናቸው። አዎ፣ በነገራችን ላይ አባከሱ በሁሉም ክልሎች እንዲደርስ ፈልገናል። ስለዚህ የሄድን ነው። አሁን ደግሞ ሻሸመኔ መተናል። ሻሸመኔ የምንገኝበት ቦታ ደግሞ አንደኛው እናት አካዳሚ ነው። እዛ ባሉት ቅርንጫፍ ትምህርት ቤቶች ሁሉ ማግኘት ትችላላችሁ። ሌላው ደግሞ ሉሲ ትምህርት ቤት ነው። በጣም በርካታ ቅርንጫፍ አለው። ስለዚህ ሁላችሁም እናትም ትምህርት ቤት ሉሲ ትምህርት ቤትም እየሄዳችሁ ወይም እዛው ያላችሁ ተማሪዎች ተመዝገቡ። አባከሱ መጥቷል። መተን ደግሞ ስልጠናውን እንሰጣችኋለን። ስለዚህ ሁላችሁም አባከሱን ይዛችሁ ተለማመዱ። በሂሳብ ትምህርት ለውጥ የምታመጡና የነገ ተመራማሪ ለመሆን ራሳችሁን አዘጋጁ። አባከሱ ሻሸመኔ መጥቷል። ይህ የኢትዮጵስ ጊዜ ነው። ኢትዮጵስ ባለፈው ጊዜ በኤልማር አካዳሚ ተገኝታ ነበር። ከልጆች ጋር ደስ የሚል ጊዜ አሳለፈች። በእለቱ ተረት አውርታለች፣ መዝሙር ዘምራለች፣ ከተማሪዎቹ ጋር ደስ የሚል ጊዜ አሳልፋለች። ኢትዮጵስኛናት ባባ ልጆች ኑ አረ ልጆች ኑ ኑ ኑ ኑ ወደ ኢትዮጵስ ኑ ኑ ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጵስ ተራ ቡምቤ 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 የማለ ሆ በሌላ ጊዜ ከኤልማር አካዳሚ ተማሪዎች ጋር እንደምትገናኝ ቃል ገብታለች። እዛ በነበራት ቆይታም እጅግ ደስ ብሏታል። የኢትዮጵስ ጊዜ ነው ገንዘቤ